የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬ የምናየው እንግዲህ ስለ ማይክሮሶፍት ወርድ ይሆናል። ከማይክሮሶፍት ወርድ ውስጥ የተለያዩ ሜኖች አሉት። ሆም፣ ኢንሰርት፣ ዲዛይን፣ ፔጅ ላይአውት፣ ሪፈረንስ ኤንድ አዘርስ እነዚህ የተለያዩ ሜኖች አሉት። እንግዲህ በባለፈው ቲቶር ስለ ሆም በሆም ውስጥ ያሉት ኮማንዶች የሚሉትን ነገሮች አይተናል። ካላያችሁ ተመልሳችሁ እንድታዩት ጋብዛችኋለሁ። ዛሬ የምናየው ግን ኢንሰርት ስለሚለው ሜኑ ውስጥ ምን ኮማንዶች አሉት የሚለው እናያለን። እንግዲህ እሱን ከማየታችን በፊት ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግና ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር በማድረግ ጀምሩ። እንግዲህ ዛሬ የምናየው ኢንሰርት ነው። በኢንሰርት ውስጥ እንግዲህ እንደምታዩት የተለያዩ ኮማንዶች አሉ። በእነዚህ ኮማንዶች ውስጥ ምን ነገሮች አሉ የሚሉት እናያለን ማለት ነው። አሁን ስናይ እንግዲህ ፔጅ አለ፣ ስለ ፔጅ የሚያወራ አለ፣ ሌላ ቴብል አለ፣ ኢሉስትሬሽን፣ አፕ፣ ሚዲያ፣ ሊንክ፣ ኮሜንት እንዴት ነው የምናደርግ፣ ሄደር ኤንድ ፉተር፣ ቴክስት፣ ሲምቦል የሚሉት ነገሮች ይዟል ማለት ነው። ስለዚህ እነዚህ ነገሮች እናያለን ማለት ነው በዚህ ቲቶር ውስጥ። እንግዲህ በኢንሰርት ውስጥ ፔጅ የሚል አለ። በፔጅ ውስጥ እንግዲህ ሶስት ነገሮች አሉ ማለት ነው። እነዚህ የተለያዩ ኮማንዶች ከቨር ፔጅ እንዴት እንሰራለን፣ እንደዚህ ብላንክ የሆነ ፔጅስ እንዴት እናደርጋለን እና ፔጅ እንዴት ነው ብሬክ የምናደርገው የሚለውን እናያለን ማለት ነው። ስለዚህ ለምሳሌ እዚህ ጋር እንግዲህ ጤና ቴክኖ ብለን ብንጽፍ ጤና ቴክኖ ለሚለው የተለያየ ለምሳሌ ሪሰርች ልንሰራ እንችላለን፣ ፕሮፖዛል ልንሰራ እንችላለን። እንግዲህ ለፈለግነው ነገር እንዴት ነው ፔጅ ከቨር የምንሰራው ለብቻው ለምሳሌ ፔጃችን የተለያየ ሂውጅ የሆነ ወይም ብዙ የሆነ ጽሁፍ ጽፈን ለሱ እንዴት ነው ከቨር ፔጅ የምናስገባለት የሚለው ነገር ነው። እዚህ ጋር እንግዲህ እንደምታዩት ከቨር ፔጅ የሚል ነገር አለ። ከቨር ፔጅ ክሊክ ስታረጉት ድሮፕ ዳውን አይነት በተን አለችው ማለት ነው። እሷን ድሮፕ ዳውን በተን ክሊክ በማድረግ የተለያዩ ዲዛይኖች ያመጣልናል ማለት ነው። እንደዚህ ለምሳሌ ከነዚህ ዲዛይኖች ውስጥ እኛ በምንፈልገው ሚንስ ክሬት ማድረግ እንችላለን ማለት ነው። ከፈለግን እንግዲህ ከኦፊስ .com ለመውሰድ ከፈለግን አሁን ለምሳሌ ከኢንተርኔት ጋር ሊንክ አድርገን ከሱም ብሮዝ አድርገን መውሰድ ከፈለግን እዚህ ጋር እንደምታዩት ሞር ከቨር ፔጅ ፍሮም office.com የሚል አለ ማለት ነው። ስለዚህ ከዚህ ውስጥ በመግባትም ሌላ ከፑት የተደረጉትን መውሰድ እንችላለን ማለት ነው። እዚህ ጋር የፈለግነው ለምሳሌ ይሄን አይነት ብንፈልግ እዚህ ጋር ከቨር ፔጃችንን መስራት እንችላለን ማለት ነው። እዚህ ጋር መተን ኤዲት ማድረግ እንችላለን። ለምሳሌ ጤና ቴክኖ አሁን ቀደም ላስገባ ነው ጽሁፍ እንደዚህ አድርገን ከቨር ፔጃችን እንሰራለን ማለት ነው። ለምሳሌ የማይክሮሶፍት ኦፊስ አካውንታቸው ነው። ከነሱ ሌላ መውሰድ ብትፈልጉ እዛ ጋር ገብታችሁ from more microsoftoffice.com ከሚለው መውሰድ ትችላላችሁ ማለት ነው። እንግዲህ እዚህ ጋር አውተራችንን ካምፓኒ ኔማችንን የምንፈልገው ለምሳሌ መውሰድ እንችላለን ማለት ነው፣ ኢሜይላችንን። ስለዚህ እንደዚህ አድርገን ከቨር ፔጅ አድ ማድረግ እንችላለን ማለት ነው። ሶ በፔጅ ውስጥ እንግዲህ እንደምታዩት እነዚህ ብላክ ከቨር ፔጅ እንዴት ነው አድ የምናደርገው የሚሉት ነገሮች አሉ። ሌላ እንዴት ነው ብላንክ ፔጅ ማለት ደግሞ እንደዚህ ምንም ያልተጻፈበት ባዶ ፔጅ ማለት ነው። ብላንክ ፔጅ ይሄን ክሊክ ስናደርገው አድ እያደረገልን ይሄዳል ማለት ነው። ለምሳሌ እዚህ ጋር ወደ ታች ብትሄዱ ከመጀመሪያ ላይ ስላደረኩት እዚህ ጋር ብላክ ፔጅ ይጨምርልኛል ማለት ነው። ስለዚህ ፔጅ ብሬክ ደግሞ ማለት ለምሳሌ ብዙ ጊዜ ከሰራም በኋላ ፔጅ መስጠት ይከብደናል። እሱም ፔጅ ለመስራት ደግሞ ይሄ ፔጅ ብሬክ ይጠቅመናል ማለት ነው። ፔጅ ብሬክ ማለት ለምሳሌ ካለንበት ፔጅ ብሬክ አድርጎ ወደ ታች የሚያደርግልን ነው ማለት ነው። እዚህ ጋር ፔጅ ብሬክ ብንለው ለምሳሌ ይሄን ብሬክ አድርጎ ወደ ኔክስት ፔጅ ነው የሚሄድልን ማለት ነው። የመጀመሪያውን ፔጅ ታውና ያለንበትን ወደ ቀጣይ ፔጅ አድ አድርጎ ይሄድልናል ማለት ነው። ሶ ይሄን ይመስላል ማለት ነው። እንግዲህ በፔጅ ውስጥ ባሉት እነዚህ ሜን ውስጥ እነዚህ ሶስት ነገሮች አሉ ማለት ነው። ሌላው እንግዲህ ቴብልስ አለ። ቴብል እንግዲህ እንዴት ነው ቴብል ክሬት የምናደርገው የሚለው ነገር ኦፊስ ውስጥ እናያለን ማለት ነው። እዚህ ጋር ስናይ ቴብል የሚል ነገር አለ ማለት ነው። ስለዚህ መጀመሪያ የምንሰራውን ቴብል ወረቀት ላይ እንግዲህ ፑት ከሆነ የራሱ የሆነ ሮ ኤንድ ኮሎመን አለው። እነሱን ካውንት በማድረግ ማስገባት እንችላለን ማለት ነው። ለምሳሌ 3 ሮ ካለው እንደዚህ አድርገን ሰሌክት እናደርጋለን ማለት ነው። 3 ሮ ካለው
እንደዚህ ሮ ወደዛ ያረል ኮሎመን ደግሞ ወደ ታች ያሉትን ሴሌክት እናደርጋለን በሌላ ሚንስም ክሬት ማድረግ እንችላለን ማለት ነው ሮና ኮሎመኑን በማስገባትም እዚህ ጋር መስራት እንችላለን ማለት ነው ለምሳሌ እንደዚህ አይነት ቴብል መስራት ብንፈልግ እንደዚህ አድርጎ ድሮ ያደርግልናል ማለት ነው ሶ ቴብል እንዲያደርጉ ክሬት ያደርግልናል ማለት ነው እዚህ ጋር መተን ለምሳሌ ይሄን ቴብል ክሬት አድርጎልናል እዚህ ጋር የምንፈልገውን ጽሁፍ እንግዲህ ያስገባን ቴብላችንን በፈለግነው ሚንስ ዲዛይን ማድረግ እንችላለን ማለት ነው እዚህ ጋር ለምሳሌ እዚህ ጋር ኔም ግሬድ ሌላ የፈለግነው ሰብጀክት ሊሆን ይችላል and others result total ወይም result እንደዚህ አድርገን በፈለግነው ዲዛይን መስራት እንችላለን ቴብላችን ከት ማድረግ ስንፈልግ ኢንሰርት ማድረግ ስንፈልግ ለምሳሌ እዚህ ጋር ራይት ክሊክ እያደረጋችሁ የፈለጋችሁትን ነገር ኢንሰርት ዲሌት ማድረግ ትችላላችሁ አሁን ለምሳሌ እዚህ ጋር ኮሎመን አድ ማድረግ ብትፈልጉ ኢንሰርት አድርጋችሁ ክሊክ ታደርጉና ራይት ክሊክ ኢንሰርት ሚል ይታያል እዚህ ጋር ስለዚህ ኢንሰርት ስናደርግ ኢንሰርት ኮሎመን ቱ ዘ ሌፍት ኢንሰርት ኮሎመን ቱ ዘ ራይት ኢንሰርት ኮሎመን ቱ ዘ አበብ ኢንሰርት ሮው ቢላው ሚል ነገር አለ ማለት ስለዚህ አሁን ኮሎመን ከፈለግን ወር ራይት ሳይድ ቱ ዘ ራይት እንደዚህ አድርጎ አድ ያደርግልናል ማለት ነው አሁንም ተመሳሳይ ላይ ሮ አድ ማድረግ ብንፈልግ እዚህ ጋር ኢንሰርት ብላችሁ እዚህ ጋር ኢንሰርት ሮ አበብ ኦር ቢሎ ሚለውን ክሊክ በማድረግ ከላይ ከፈለጋችሁ አበብ ከታች ከፈለጋችሁ ደግሞ ቢላው የሚለውን ክሊክ በማድረግ ኢንሰርት ማድረግ ትችላላችሁ ማለት ነው ሶ አሁን እዚህ ጋር ደግሞ ድሮ ማድረግ እንችላለን ማለት ነው የፈለግነው ነገር እዚህ ጋር ድሮ ማድረግ እንችላለን ለምሳሌ እዚህ ጋር ድሮ ቴብል የሚል ነገር አለ አሁን ይሄን መቁረጥ ብፈልግ ከዚህ እስከዚህ እንደዚህ አድርጌ ላይኔን ድሮ አድርጌ እንደዚህ መከፋፈል እችላለሁ ማለት ነው ለምሳሌ ኔም በሚለው ውስጥ እንደዚህ ሶስት ነገሮች ቢኖሩት የፈለጋችሁትን ነገር ድሮ ኢሬዝ ማድረግ ትችላላችሁ ድሮ ለምሳሌ እዚህ ጋር ኔም በሚለው ውስጥ የተለያዩ ነገሮች ሊኖሩ ይችላሉ ፈርስት ኔም ሊኖር ይችላል ላስት ኔም ፉል ኔም ሊሆን ይችላል ማለት ነው ስለዚህ የፈለጋችሁትን ነገር እንደዚህ ያደረጋችሁ ኢንሰርት ማድረግ ትችላላችሁ ማለት ነው ስለዚህ እንደዚህ ያደረግን የፈለገነው ነገር ድሮ ኢሬዝ ዲሊት በማድረግ ለምሳሌ በዚህ ውስጥ እንግዲህ ስለ ቴብል ስናይ እነዚህ ነገሮችን ማየት እንችላለን ማለት ነው ኢንሰርት ዛ ከገባን በኋላ እንደዚህ ግሪዱን ቪው እንዲያደርገን እናደርገዋለን ለምሳሌ ኢሬዝ ቴብል የምንፈልጋትን ፓርት ኢሬዝ እንዲያደርግ ብንፈልግ ይችላል ቴብሉን ኢሬዘር ነው እቺ ኢሬዘሯን እቺን ኮሎመን እንደዚህ ኢሬዝ ማድረግ ብትፈልጉ እንደዚህ የፈለጋችሁትን ነገር መርጅ ማድረግ ከት ማድረግ ብትፈልጉ እንደዚህ ያደረጋችሁ የፈለጋችሁትን ዲዛይን ቴብል መስራት ትችላላችሁ ማለት ነው እንደዚህ በመጠቀም ስለዚህ ኢሬዝ ቴብል ካልነው ቴብሉን ነው እንዳለ የሚያጠፍ ኢሬዘር ከሆነች ግን የፈለገነውን ኮሎመንና ሮ አድ ያደርግልናል ማለት ነው ለምሳሌ እዚህ ጋር ደግሞ ራይት ክሊክ ሳታደርጉ እዚህ ጋር ፕሮፐርቲ ውስጥ መግባት ሳይጠበቅባችሁ እዚህ ጋር ኢንሰርት ቢሎው ኢንሰርት አበቭ ኢንሰርት ሌፍት ኢንሰርት ቱ ዘ ራይት የሚሉ ነገሮች አሉ ማለት ነው ስለዚህ እነዚህ ነገሮች ኢንሰርት በማድረግ የፈለግነው ነገር መስራት እንችላለን ማለት ነው ለምሳሌ ጤና ቴክኖ ከዚህ በታች አድ ማድረግ ብፈልግ የፈለኩትን ነገር አድ ያደረኩ እዚህ ጋር ለምሳሌ ኢንሰርት ቢሎው ብለው ከዚህ አበብ ብለው ከዚህ በላይ አንድ ኮሎመን ይጨምርልናል ማለት ስለዚህ በእንደዚህ በፈለጋችሁት ሚንስ መስራት ትችላላችሁ ማለት ነው ስለዚህ ቴብል እንዴት ድሮ እናደርጋለን የሚለው ይሄን ይመስላል ሌላ እንግዲህ ኢሜጅ እንዴት እናስገባለን ነው ስለዚህ ኢሜጅ ለምሳሌ የፈለገነውን ኢሜጅ ማስገባት ብንፈልግ እንደዚህ ብሮውዝ አድርገን ኢሜጅ ካለ እንግዲህ
እዚህ ጋር የፈለግነውን ኢሜጅ ኢንሰርት ማድረግ እንችላለን ማለት ነው። ለምሳሌ ወርድ ሚል ማስገባት ብንፈልግ እዚህ ጋር እንደምታዩት የፈለግነው ቦታ ላይ እንዲህ አድርገን ኢሜጃችንን ማስቀመጥ እንችላለን ማለት ነው። ካስገባን በኋላ እንግዲህ የፈለግነውን ዲዛይን መስራት እንችላለን። ፎርማቱ ማለት ነው። እንደዚህ ከፈለጋችሁ ክሮፕ የተለያዩ ዲዛይኖች አሉ። እዚህ ጋር ሞር ብላችሁ እንኳን ሰርኩላር ቢሆን እንዲሆን ከፈለጋችሁ የፈለጋችሁትን ኢሜጅ በማስገባት እንደዚህ አድርጋችሁ ኢሜጅ ኢንሰርት ማድረግ ትችላላችሁ ማለት ነው። እንግዲህ ሌላው የምናየው ኢሜጅ ከኤክስተርናል እንዴት ነው ወይም ከኦንላይን ለምሳሌ ዳይሬክት ከኦንላይን በመግባት ኢንሰርት ማድረግ እንችላለን ማለት ነው። ኢሜጅ ዛት ሚን ለምሳሌ ኦንላይን እዚህ ጋር ክሊክ በማድረግ ያሉበት ነገር ወደ ኢንተርኔቱ ዳይሬክት አድርጎ ከሱ ጋር ኢንሰርት ማድረግ እንችላለን። ሌላ የምትፈልጉትን ሼፕ ማስገባት ትችላላችሁ ማለት ነው። ስለዚህ የተለያዩ ሼፖችን ማስገባት ብትፈልጉ እንግዲህ ሼፕ ማስገባት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት 4 ማዕዘን ማስገባት ብትፈልጉ አሁን ለምሳሌ እዚህ ጋር ድሮ ላድርግ ሌላ ሼፕ አሁን ለምሳሌ ዲዛይኑ እንደዚህ ሊሆን ይችላል። እዚህ ጋር ጽሁፌን ላስቀምጥ እችላለሁ። ለምሳሌ ፊል የማደርገው ከለር ምን ይሁን እንደዚህ ሰማያዊ ይሁን። ሌላ የተለያዩ ሼፖችን በመጠቀም ዲያግራም መስራት ትችላላችሁ። ለምሳሌ ይሄ ላይን ሊሆን ይችላል የሚያያይዝልኝ ሌላ ሼፕ ደግሞ ኢንሰርት በማድረግ እንደዚህ ያደረጋችሁ የፈለጋችሁትን ዲዛይን መስራት ትችላላችሁ ማለት ነው። እዚህ ጋር ለምሳሌ መጻፍ ስትፈልጉ ደግሞ ራይት ክሊክ አር ቴክስት ትሉታላችሁ። እዚህ ጋር ቴክኖ አር ቴክስት ለዚህ እዚህ ጋርም ቴክኖ እንደዚህ ያደርጋችሁ በፈለጋችሁት ዲዛይን መስራት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ኢንሰርት ማድረግ ትችላላችሁ ሼፕ። እዚህ ጋር ለምሳሌ ሌላ ሼፕ ማስገባት ብንፈልግ ኦቫል የሆነ ወይም ሰርኩላር የሆነ ሼፕ እዚህ ጋር እንደዚህ ኢንሰርት ማድረግ ብንፈልግ ለምሳሌ ከዚህ የሚያያይዝልኝ ላይን ሊሆን ይችላል። የምፈልጉትን ከለር ፊል ማድረግ ትችላላችሁ። ለምሳሌ ራይት ክሊክ ባደርግ እዚህ ጋር ፊል አሁን ለምሳሌ እዚህ ጋር የሎ ማድረግ ብፈልግ የሎ ማድረግ እችላለሁ ማለት ነው። ስለዚህ ቴክኖ ይሄን ደግሞ ባለፈው ባየነው መሰረት ከለራችንን መቀየር እንችላለን ማለት ነው። ስለዚህ እንደዚህ ያደረግን የተለያዩ ሼፖችን ኢንሰርት ባለፈው ሆም ላይ ካየነው እንደዚህ ጽሁፋችን መጨመር እንችላለን። እንደዚህ ያደረግን መስራት እንችላለን ማለት ነው። ሌላው እንግዲህ ሼፕ እንደዚህ ካስገባን ሌላ እነዚህ ስማርት አርት የምንላቸው አሉ። እነዚህ ዲያግራማቲካሊ የምንፈልገውን ሊስት ሊሆን ይችላል፣ ፕሮሰስ ሊሆን ይችላል፣ ሳይክል ሊሆን ይችላል፣ ሂራርኪ፣ ሪሌሽንሺፕ፣ ማትሪክስ፣ ፒራሚድ፣ ፒክቸር ሊሆን ይችላል። ስለዚህ የምንፈልገውን ነገር እዚህ ጋር ኢንሰርት ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር ስማርት አርት የሚለውን ነገር በመያዝ እንደዚህ ሳይክሊክ የሆነ ነገር መስራት ስንፈልግ እንደዚህ ማስገባት እንችላለን። አንዱን በለውና ለብቻው እስኪ አሁን እዚህ ጋር ኢንሰርት ስማርት አርት የምንፈልገው ሰርኩላር ከሆነ ሰርኩላር ሊስት፣ ለምሳሌ ሊስት የምንፈልግ ከሆነ ሊስት፣ ፕሮሰስ የምንፈልግ ከሆነ ፕሮሰስ፣ ለምሳሌ ሪሌሽንሺፕ ስንፈልግ እንደዚህ የሆነ ሪሌሽንሺፕ ሊሆን ይችላል ማለት ነው። ቴክኖ እዚህ ጋር የምናያቸውን ሪሌሽንሺፕ ማየት ብንፈልግ ሲ ፕላስ ፕላስ ሊሆን ይችላል፣ ኤክሴል ሊሆን ይችላል፣ ኦኬ ሄልዝ ሊሆን ይችላል ማለት ነው። ስለዚህ እንደዚህ ያደርጋችሁ የምትፈልጉትን ሪሌሽንሺፕ በመስራት ለዚህ ደግሞ የተለያዩ ዲዛይኖች አሉ። እነሱን ዲዛይኖች በማስገባት እንግዲህ እዚህ ጋር ለምሳሌ
ታይፓችንን መቀየር ብንፈልግ የተለያዩ ዲዛይኖችን በማድረግ መስራት እንችላለን ማለት ነው። እንግዲህ ይሄን ይመስላል ማለት ነው። ለምሳሌ ሌላ ስማርት አርት ማስገባት ብንፈልግ ለምሳሌ ሪሌሽንሺፕ አሁን ለምሳሌ ፕሮሰስ ብንፈልግ እንደዚህ አይነት ፕሮሰስ ያለው ነገር ለምሳሌ እዚህ ጋር ለምሳሌ ያሉትን ሪሌሽን ኦኬ ኤዲት ቴክስት እንለውና እዚህ ጋር ቴክስታችን ኤዲት ማድረግ እንችላለን ማለት ነው። ለምሳሌ ሲ ፕላስ ሊሆን ይችላል የፈለግነውን ሪሌሽንሺፕ እንሰራ ሲ ፕላስ የሚለውን ክሬት ልናደርግ እንችላለን። የምንፈልገው ሚንስ ኤኒሃው የምንፈልገውን ስማርት አርት እዚህ ጋር በመግባት ኢንሰርት ማድረግ እንችላለን ማለት ነው። ሶ ሌላኛው ቻርት እንዴት ነው ኢንሰርት የሚያናደርግ የሚለውን ነገር እናያለን። እንግዲህ ቻርት ደግሞ እንዴት ኢንሰርት እናደርጋለን ለሚለው እዚህ ጋር ቻርት በመግባት የፈለግነው ለምሳሌ ፖፑሌሽን ግሮዝ ሊሆን ይችላል። ለምን ፈልገው ሚንስ የምንፈልገውን ቻርት አስገብተን ድሮ ማድረግ እንችላለን። ኦኬ እንለዋለን። ትንሽ ፕሮሰስ ያደርጋል። ሶ እዚህ ጋር የምንፈልገውን ፕሮሰስ እዚህ ጋር ኔሙን እንሰጠዋለን። ለምሳሌ 2018 ሊሆን ይችላል። ለምሳሌ ካታጎሪው 2019 እንደዚህ የፈለጋችሁት ነገር ከዛ 2021 ሊሆን ይችላል። ሲሪየሱ ምን ይመስላል ፍሎ ለምሳሌ በ2018 ይሄን ያህል ነበረ፣ በ2019 ይሄን ያህል፣ በ2000 ለምሳሌ 4.3 ነበረ፣ በዚህ 6 ነበረ፣ በዚህ 7 እንግዲህ እንደዚህ እያረጋችሁ ራሳችሁ በምትፈልጉት 8 ነበረ ሲሪየሱ ታጣይ ለምሳሌ እዚህ ጋር ሰብስክራይበር ሊሆን ይችላል ሲሪየሱ አለ እዚህ ጋር ቪው እዚህ ጋር ላይክ ሊሆን ይችላል። ጀስት ዲስ ኢዝ a sample እኔ የፈለኩን ሳምፕል ነው። ለምሳሌ እዚህ ጋር ቪው 500,000 ሊሆን ይችላል። ሳምፕል 600,000 ሊሆን ይችላል። 700,000 800,000 ሊሆን ይችላል ማለት ነው። ላይካችን ደግሞ 10,000 ሊሆን ይችላል። 20,000 30,000 40,000 እዚህ ጋር 30,000 እሺ እዚህ ጋር ሰብስክራይበራችን 45K ነበረ። ለማንኛውም እንደዚህ በፈለግነው ሚንስ ግራፋችንን መስራት እንችላለን ማለት ነው። ሶ ዲዛይናችንን ደግሞ እንደዚህ በፈለግነው ዲዛይን ማድረግ እንችላለን ማለት ነው። ይሄን ይመስላል እንግዲህ ኢንሰርት ላይ እስከ ቻርት ያለውን ዛሬ አይተናል። በሚቀጥለው ከዚህ በመቀጠል እናያለን። ለዛሬው ይሄን ይመስላል። አመሰግናለሁ። ላይክ፣ ሼር፣ ኮሜንት ማድረግ አትርሱ።